የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው መረጃዎች ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በሩሲያ ዩክሬን ጦርነት በአምስት መቶ ሰባ ቀን ዋና ዋና ክሰቶችን የምትሰሙ ይሆናል ዜሌንስኪ በዚህ ሳምንት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የዓለም መሪዎችን ድጋፍ ለማግኘት ጥረት እንደሚያደርጉ ተገልጿዋል ተጨማሪ የጦር መሰረት ድጋፍ ዩክሬን ይጠይቃሉ ተብሎ ይጠበቃል በተጨማሪም የአሜሪካ ኮንግረስ ለዩክሬን ተጨማሪ እርዳት ለመስጠት ሲያንግራ ገዘንስኪ በሳምንት ሴናተሮችን ያነጋግራሉ ተብሏል የዩክሬኑ ፕሬዚደንት ቮሊም ዜንስኪ ሐሙስ በካፒታል ሂል በሚያደርጉት ጉብኝት ከአሜሪካ ሴናተሮች ጋር ይነጋግራሉ ተብሏል ከጆይ ባይደን ጋር እንደሚገናኙም ተገልጿል የዩክሬን ጦር በባክሙት አቅራቢያ የሚገኘውን ቁልፍ የፊት መስመር መንደርን መልሶ መያዙን አስታውቋል ሩሲያ ደግሞ በክራይሚያ ክል ሶስት የዩክሬን ሰዋል ባሮ ፕላኖችን ማውደሟን ገልጻለች የዩክሬን ጦር በታክቲካል አስፈላጊ ሆነውን ክሊሽ ቺፍካ መንደር ቁልፍ በሆነው የባክሙት ግንባር በደቡባዊ በኩል መያዙን የዩክሬን ፕሬዝደንት ተናግረዋል ቮሊም ዜንስኪ በባክሙት አቅራቢያ የሚዋጉትን ወታደሮች አመስግናዋል አወድሰዋል እንደገና የወሰዱትን ጀግና በማለት ደህና አደረጋችሁ በማለት ተናግረዋል በሌላ በኩል መንደሯን ለሚያዝ በተደረገ ውጊያ በሩሳሎች ላይ ኃይለኛ ጉዳት እንደደረሰ የዩክሬን ጦር ቃል አቀባይ አስታውቀዋል ዩክሬን በሩሲያ መርከቦች ላይ ተጨማሪ ጥቃቶች ልታደርግ እንደምትችልም አስታውቀዋል የዩክሬን ድሮን ኢንዱስትሪ በመገንባት ቁጥር ሚና የተጫወቱት የዩክሬን ሚኒስትር ከቅርብ ተከታታይ የበር ላይ ጥቃቶች በኋላም ዩክሬን ተጨማሪ ጥቃት ልሰነዝር ትችላለች በማለት ለሮይተርስ ተናግረዋል የአሜሪካ የብሔራዊ ደህንነት አማካሪ በዩክሬን ስላለው ጦርነት ከቻይና የውጭ ጉዳይ ሚኒስትር ጋር ውይይት ማድረጋቸውም ተገልጿዋል ይህ በእንዲህ እንዳለ የሩሴሎች ሶስት የዩክሬን ሰዋል በአውሮፕላኖችን በደቡብ ምዕራብ ክራይሚያ ላይ ማውደማቸውን የሩሲያ መከላከያ ሚኒስትር አስታውቋል የአየር መከላከያ ዘዴዎች ሌላ ሁለት የዩክሬን ሰዋል በአውሮፕላኖችን በዚሁ አካባቢ ማውደማቸው ከተነገረ ከሰዓታት በኋላ መሆኑ ተገልጿል በሞስኮ የሴባስቶፖል ገዥ ሚካኤል ራዝፎ ዛይቭ የሩሲያ ጥቁር ባር መርከቦች መኖሪያ በሆነው አካባቢ የሦስት ሐዋል በአውሮፕላኖች ፍርስራሽ በእርሻ መሬት ላይ ወድቀዋል እና በሰው ላይ ምንም ጉዳት አልደረሰም ብለዋል በሌላ በኩል የሰሜን ኮሪያው መሪ ኪም ጆንጉን እሁድ ዕለት ከሩሲያ ወደ ሀገራቸው ሲመለሱ በሁለት ሀገራት መካከል ስላለ የጦር መሳሪያ ዝውውር ስምነቶች አቀፍ ስጋት የፈጠረውን የስድስት ቀናት ጉዞ አጠናቀዋል ኪም ከሩሲያው ፕሬዝደንት ቪላዲሚር ፑቲን ጋር ተገናኝተው ቁልፍ ወታደራዊና ቴክኖሎጂ ቦታዎችን ጎብኝተው ወታደራዊና ኢኮኖሚያዊ ትብብርን ለማጠናከር ቃል ገብተዋል ሰሜን ኮሪያ በዩክሬን ውስጥ ለሚካሄደው ጦርነት የሩሲያን የጦር መሳሪያ አቅርቦት ማሳደግ ትችል ይሆናል ነገር ግን ይህ ትልቅ ለውጥ ሊያመጣ አይችልም ሲሉም የአሜሪካ ከፍተኛ የጦር መኮንን ለኔቶ ስብሰባ ኖርዌይ ከመድረሳቸው ተናግረዋል የአሜሪካ የጦር ጀኔራል ማርክ ሚሌይ በኪምና ፑቲ መካከል የተደረገው ስብሰባ ምናልባ ሰሜን ኮሪያ በሶቪየት ዘመን የነበረውን መ52 ሚሜ ሜትር መትረየስ ለሞስኮ እንድታቀርብ ያደርጋታል ብለዋል ነገር ግን ያህልና በምን ያህል ጊዜ እንደሆነ እስካሁን ግልጽ አይደለም በማለት ተናግረዋል። ይበ እንዲያለ የአሜሪካው ፕሬዝደንት ጆይ ባይደን በሚቀጥለው ሳምንት ለዩክሬን ተጨማሪ እርዳታ እንደሚያሳውቁ የሀገሪቱ የብሔራዊ ደህንነት አማካሪ ጄክ ሱሊቫን ተናግረዋል ባይደን ዜሌንስኪን በሚቀጥለው ሳምንት በሆዋይት ሀውስ እንደሚያስተናግዱም ተገልጿዋል የዩክሬኑ መሪ ከሁለቱም የፖለቲካ ፓርቲዎች የኮንግረሱ መሪዎች ጋር ይገናኛሉ ተብሎ ይጠበቃል በሌላ መረጃ የዩናይትድ ኪንግደም የመከላከያ ሚኒስትር በሰጠው መግለጫ ሩሲያ ምናልባት በአየር ላይ የሚተኮሱ የክሩዝ ሚሳይሎችን በማዕበል በመጠቀም የዩክሬን መሰተ ልማቶችን ኢላማ ልታደርግ ትችል ይሆናል ብለዋል ሚኒስትሩ ባወጣው የቅርብ ጊዜ ስለላ መረጃ ማሻሻያው በጥቅምት 202 እና በመጋቢት 203 መካከል ባለው ጊዜ ሩሲያ በዩክሬን ብሔራዊ የኃይል መሰት ልማት ላይ ያደረገችው የረጅም ጊዜ ጥቃቶች በአብዛኞቹ ከአየር ላይ ተውነጨፉ የክሩዝ ሚሳይሎች መሆናቸውን ገልጿዋል ይህ በእንዲህ እንዳለ ፖላንድ ከመጪሁ ጀምሮ በሩሲያ የተመዘገቡ የመንገደኞች መኪኖች እንዳይገቡ ልትከለክል ነው ሲል የፖላንድ የዜና ወኪል ፒኤፒ ዘግበዋል ፖላንድ የሀገር ውስጥ ጉዳይ ሚኒስትር እገዳ በዩክሬን ውስጥ ካለው ጦርነት ጋር በተያያዘ በሩሲያና በዜጎች ላይ የተጣለው ማዕቀብ ተጨማሪ አካል ነው ብለዋል በዝርዝር ወደ ምንመለከተው መረጃ ስናልፍ ዜሌንስኪ በሳምንት በተባብሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የዓለም መሪዎችን ድጋፍ ለማግኘት ጥረት እንደሚያደርጉ ተገልጿል የዓለም መሪዎች ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ ስብሰባ ከሰኞ ጀምሮ በኒውዮርክ ይሰባሰባሉ ተብሏል የዩክሬን ፕሬዝደንት ቮሊም ዜሌንስኪ ዩክሬን በሩሲያ ላይ መልሶ ማጥቃት መውሰዷን በምትቀጥልበት ወቅት ለተጨማሪ ድጋፍ ይግባኝ ለማለት በአመታዊ ስብሰባ በአካል ተገኝተው ንግር ለማቅረብ አቅዳዋል ከጉባኤው በተጨማሪም ዜሌንስኪ በኒውዮርክ ውስጥ ከሌሎች የዓለም መሪዎች ጋር በርካታ ስብሰባዎች ለማድረግ እቅድ እንዳላቸው እቅዱን የሚያውቁ ሰዎች ተናግረዋል ከዚያ በኋላ የዩክሬኑ ፕሬዝደንት ወደ ዋሽንግተን ሄደው ከአሜሪካው ፕሬዝደንት ጆይ ባይደን ጋር ይገናኛሉ ተብሏል ዜሌንስኪ ከባይደን ጋር ከተገናኙ በኋላ በሚቀጥለው ሐሙስ የዩኤስ ካፒቶልን እንደሚጎበኙ የጂኦፒ ምንጭ ዘግቧዋል ምንም እንኳን የጋራ ኮንግረስ ስብሰባ ላይ ንግር ባያደርጉም ከሴነተሮች ጋር ይገናኛሉ ተብሎ ይጠበቃል ይህም ኮንግረስ ለዩክሬን ተጨማሪ እርዳታ ለመስጠት የውሃይት ጥያቄ እየመዘነ ባለበት ወቅት ነው ተብሏል በዘንስኪ የሁዋይት ሀውስ ጉብኝት የዩኤስኤ ፕሬዝደንት ጆይ ባይደን ለዓለምና ለአሜሪካ ህዝብ ዩክሬን ነጻነቷን ለዋላዊነቷን ስጠብቅ አለምን በምራት ለመቀጠል ያላቸውን ቁርጠኝነት ለማረጋገጥ ይፈልጋሉ ተብሏል ዜሌንስኪ ና ጆይ ባይደን ለተባብሩት መንግስታት ንግግር ለማድረግም ቀጠሮ ይዘዋል ተብሏል ሁለቱ መሪዎች በጁላይ ወር በሊቱያኒያ በተካሄደው የኔቶ ስብሰባ ላይ በአካል ተገናኝተዋል ከዚያ በፊት ደግሞ በግንቦት ወር በጃፓን በጂሰባ ስብሰባ ላይ ተገናኝተው ውይይት አድርገዋል ዜለንስኪ ለመጨረሻ ጊዜ ወደ አሜሪካ የሄዱት በተሳስ ወር ሲሆን የሩሲያ ወራ ከጀመረ በኋላ ዩክሬን ለቀው ለመጀመሪያ ጊዜ ያደረጉት ጉዞ እንደነበር ይታወቃል በሌላ መረጃ የአሜሪካ የብሔራዊ ደህንነት አማካሪ በዩክሬን ስላለው ጦርነት ከቻይና የውጭ ጉዳይ ሚኒስትር ጋር ተወያይተዋል የአሜሪካ የብሔራዊ ደህንነት አማካሪ ጄክ ሱሊቫን ከቻይና የውጭ ጉዳይ ሚኒስትር ዋንግዩ ጋር በሳምንቱ መጨረሻ ላይ ተወያይተዋል በዩክሬን ያለውን ጦርነት ጨምሮ በተለያዩ ጉዳዮች ላይ ውይይት ማድረጋቸው የሃይታውስ መግለጫ አስታውቀዋል መግለጫው አክሎም ሁለቱ ወገኖች ግልጽ ተጨባጭና ገንቢ ውይይቶችን ያደረጉ ሲሆን ለወደፊትም የበለጠ ግንኙነት ለመፍጠር ቁርጠኛ ሆነዋል የምራባያን መሪዎች በዩክሬን ግጭት ሲነሳ ቻይናን በጃቸው እንድትያዝ ይፈልጋሉ ነገር ግን ቤጂንግ ከሩሲያ ጋር ያላትን ግንኙነት አጠናክራ ቀጥላለች ቻይና ባለፈው ወር መጀመሪያ ላይ ለጦርነቱ ሰላማዊ መፍትሄ ለማምጣት በጅዳ ሳውዲ አረቢያ በተካሄደው የመሪዎች ስብሰባ ላይ ተሳትፋለች ነገር ግን ከስብሰባዎቹ በኋላ የቻይናው ከፍተኛ ዲፕሎማት ዋንጊዩ የሩሲያቻቸው ሰርጌ ላብሮቭን ጠርተው በግጭቱ ውስጥ የቤጂንግን ገለልተኝነት ደግማዋል የሁለቱ ሀገራት ወታዶች በነሐሴ ወር በአላስካ የበርዳርቻ ዳርቻ የባህር ኃይል ጥበቃን ጨምሮ በጦርነቱ ጊዜ በተደጋጋሚ የጋራ ልምዶችን አድርገዋል። በመጋቢት ወር በቻይናው መሪ ሺጂንፒንግ የተጋበዙት ፑቲን ቤጂንግን እንደሚጎበኙም የሩሲያ መገናኛ ብዙሃን ዘግባዋል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ